የመንግስት ፕራይሜሪ ሪስፖንሲቢሊቲ የህዝቡን ደህንነት መጠበቅ ነው። ክብር ያለው ቀብር እኮ እያየን አይደለም ያለ ነው። ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጭውውቶችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘንድ ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ቤተሰቦቻችን ይጀላችሁ የመጣሁት እንግዲህ ሰሞኑን በሀገራችን በጣም አስከፊ ነገሮች እየሰማን እያየን ነው። በሀገራችን እንግዲህ ዘር ተኮር ጭፍጨፋ በተለያየ ቦታ በተለይ ይህ ዓመት በጣም መጥፎ ነበረ። ዶክተር አብይ ከመጣ ጀምሮ እንግዲህ ሁሌ ለቅሶ ነው፣ ሁሌ ማዘን ነው። በተለይ በዚህ ዓመት ደግሞ በጣም በጣም ከባድ ነበረ። በየሳምንቱ ሌላ ለቅሶ፣ በየሳምንቱ ሌላ ጭፍጨፋ በየሳምንቱ እየሰማን ነበረ። እንግዲህ ይህ ጭፍጨፋ ሁላችንም እንደምናውቀው በኦሮሚያ ክልል፣ በደቡብ ክልል፣ በማይካድራ፣ በመተከል በተደጋጋሚ ስፍር ቁጥር የሌለው ህዝብ ነበረ እንግዲህ ሲጨፈጨፍ የነበረው። ህጻናቶች፣ እናቶች፣ አዛውንት፣ እርጉዞች ሳይቀሩ በጭካኔ እየታረዱ አንገታቸው እየታረደ ሆዳቸው እየታረደ ህጻናቶች ከሆዳቸው እያወጡ በሚዘገንን ሁኔታ እንግዲህ ሀገራችን ላይ ከባድ ጭፍጨፋ ነበረና በዛ ዙሪያ በጣም ታዋቂ የሆኑ ኢትዮጵያኖች፣ ተጽዕኖ ፈጣሪ የሆኑ ኢትዮጵያኖች የተናገሩት ነገር አለና እነዚህ ሰዎች ከተናገሩት ውስጥ እንግዲህ የተወሰኑት በጣም እኔንም ልቤን የነካኝ ያሳዘነኝ ሳዳምጣቸው ስሰማቸው ያስለቀሰኝን ለእናንተም ላካፍላችሁ ነው ይዤላችሁ የመጣሁት። በጣም የተናገሩት ነገር በጣም ልብ ይነካል፣ ያማል። ያ እንግዲህ ያ ስሜት ብዙ ኢትዮጵያኖች ውስጥ ያለ ስሜት እንደሆነ አውቃለሁ። የተወሰኑ ስግብግቦች ለብር ብለው በብር እየተገዙ እንደዚህ አይነት ለሰይጣን እንኳን የሚከብድ ድርጊት ሰዎችን በግራይንደር እየገፉ እስከ መቅበር ድረስ ተደርሷል ሀገራችን ላይ። ይሄ ለማመን በጣም የሚከብድ ነገር ነው እና በዛ ዙሪያ እንግዲህ እነዚህ በጣም ታዋቂ ሰዎች ከተናገሩት ለእናንተ የተወሰነ ይዤላችሁ መጥቻለሁ። ከነዚህ መካከል እንግዲህ የመጀመሪያው ዶክተር ወዳጄነህ መሐረነ ነው። እንግዲህ ዶክተር ወዳጄነህ መሐረነ ብዙዎቻችሁ ታውቁታላችሁ። በጣም ጎበዝ አንደበተ ርቱዕ የሆነ ሰውዬ ነው። እኔ በጣም ነው የምወደው። የሚናገራቸው ነገር ሁሉ ወደ ውስጥ የሚገቡ ናቸው እና በጣም ጎበዝ ሰው ነው። እሱ ከተናገራቸው የተወሰነ እስኪ ላስደምጣቸው። የሚታረዱትን ሰዎች ደም ማቆም ካልቻላችሁ አበባ ብትነሰንሱ፣ ሽቶ ብታርከፈክፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ይችሏል። በጣም ያስፈራ የነበረ ዘመንን አሳልፎናል። እናንተም ሌላውን ነገር ተውት። ይቅር ልማቱ ካስፈለገ፣ ይቅር እድገቱ ካስፈለገ፣ የሚታረዱትን አሮጊቶች አድኑ፣ የሚታረዱትን ህፃናቶች አድኑ። በጣም ደከመን፣ ሰለቸን። ይሄ ጨለማ ሳምንት፣ ይሄ ዳርክ ሳምንት፣ ዳርክ ቀን። የወረዳ አስተዳዳሪዎች ቆማችሁ ገጀራ የምታቀብሉ እግዚአብሔር ይፈርድባቸዋል። የትም አታመልጡ፣ ከሰው ብታመልጡ። እንግዲህ እንደሰማችሁት ቤተሰቦቼ ዶክተር ወዳጄነህ በጣም ልቡ ተነክቶ በጣም አዝኖ እንደሰማችሁት በጣም ደከመን ሰለቸን ነው ያለው እና በጣም እውነቱን ነው። እንግዲህ በጣም ደከመን ሰለቸን። በየዕለቱ የሚታረደውን ሰው ደም ማቆም ካልቻላችሁ አበባ ብትነሰንሱ ሽቶ ብታርከፈከፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ችሏል። የሚያስፈራ የነበረ ዘመንን አሳልፈናል። ካስፈለገ ልማቱና እድገቱ ይቅርብን። የሚታረዱትን አሮጊቶች አድኑ፣ የሚታረዱትን ህጻናቶች አድኑ። ይህ ነው የመንግስት የመጀመሪያው ኃላፊነት።
በጣም ደከመን ሰለችን የጨለማ ሳምንት ጨለማ ቀን ቆማችሁ ገጀራ መታቀብሉ የወረዳ አስተዳዳሪዎች ከሰው ብታመልጡም እግዚአብሔር ይፈርድባችኋል የቱም አታመልጡም ብሏልና በጣም ወነቱን ነው በጣም ልብ ይነካ ነበር ልክ ንግግሩን እንደሰማው በቃ በጣም የሆነ የሐዘን ሲቃን የተናነቀኝ ወነቱን ነው በጣም ዘግናኝ ድርጊት ነው እየተደረገ ያለው መንግስት የመጀመሪያ ስራ መሆን ያለበት ሰላምን ለህዝብ ሰላም መስጠት ነው ድህነትን በድህነት መኖር ሰው እየተራበ መኖር ይሻላል እንደዚህ በግፍ እየተጨፈጨፈ ከመሞት ነጻነት ከምንም በላይ ስለሆነ ዶክተር ወዳጀን እየተናገረው በጣም ተመችቶኛል እንግዲህ ዶክተር ወዳጀንን ከልብ እናመሰግናለን በዚህ አጋጣሚ እንደዚህ አይነት ምርጥ ኢትዮጵያኖች ለሰው የሚቆረቆሩ ኢትዮጵያኖችን ሁሌም አያሳጣን ወደ ሁለተኛው በጣም ከተመቸኝ ወደ ሁለተኛው ደግሞ ስንሄድ አርቲስት አስቴር በዳኒናት አርቲስት አስቴር በዳኒም እንግዲህ የተናገረችው ነገር አለ እሷም እንደዚሁ ልብ የሚነካ ነገር ተናግራለች እስኪ የሷንም ተሰነላስ ደምጣችሁ የሰው አይነት አማማት እንኳን አለውኮ አይደለ የመቀበሪያ ቦታ እንኳን ክብር ያለው ቀብር እኮ ያየን አይደለም ያለነው እና ምንድነው ምን ይሻላል ምን ምንድነው ማድረግ ያለብን እውነት መፍቴ ማምጣት አይቻለም ሁላችንም እኮ ያልሞት ነው ዛሬ እዚህ ቁጭ ብለን የምንታየው መተከል አካባቢ ስላልኖርን ነው እንግዲህ ቤተሰቦቼ እሷንም እንደሰማችሁት እኛ ራስ ዋስትና እንደሌለን ነው የተናገረችው እኛ ያልሞት ነው መተከን ስላልሆነን ነው እኛ ያልሞት ነው ሌላ ቦታ ወለጋ ሊሆን ይችላል ማይካድራ ሊሆን ይችላል ወይንም ደግሞ ሌላ ቦታ እንደዚህ መጥፎ ጭፍጨፋ የሚደረግበት ቦታ በእድል እድለኛ ሆነን እዛ ስላልኖርን እንጂ ከእንደዚህ አይነት ጭፍጨፋ መትረፍ አንችልም ሰው በጅምላ እየተጨፈጨፈ እንደዚህ ባሰቃቂ ሁኔታ እየተጨፈጨፈ እንደሆነ በጣም ልብ በሚነካ እንደሰማችሁት በሚያሳዝን ሁኔታ ነው የተናገረችውና እሷም እንግዲህ በጣም ጎበዝ ምርጥ ኢትዮጵያዊ ስለሆነች እሷም አንድ ከማደንቃቸው ጎበዝ አርቲስት ናት በጣም ጎበዝ ናት እሷም እንግዲህ የተናገረችው እውነት ነው መንግስት በጣም መስራት አለበት እንግዲህ የሁሉ ነገር የመንግስት ድክመት ነው የሚያሳየው መንግስት ከመጠን በላይ ትግስተኝነቱ ምን ለማምጣት ነው ህዝብ እንደዚህ መቼም እኔ በህይወቴ እንደዚህ አይነት ነገር አይቼም ሰምቼም ማላቅም እና በጣም ዘግናኝ ነገር እየተደረገ መንግስት ይችላል ስላለ ያንን መንግስት የበለጠ መስራት እንዳለበትም ለማሳሰብ ያክል ነው እንግዲህ አስቴርንም በዚህ አጋጣሚ አሁንም ላመሰግን ወዳለሁ ሶስተኛው ደግሞ እንደዚሁ በጣም የምናከብረው የምንወደው ምርጡ ኢትዮጵያዊ ወንድማችን ታማኝ በየነ ነው ታማኝ በየነም እንግዲህ ያስተላለፈው መልእክት አለ በፌስቡክ ገጹ ላይ ዶክተር አብይ አህመድ ከቤንሻንጉል ጉምዝ አስተዳዳሪ አሻድሊ ሐሰን ጋር እንደዛሬ ተሰብስበው አብረው ውለው በሚቀጥለው ቀን እሳቸው በዛ በኋላ በሚቀጥለው ቀን እንግዲህ መንግስትም ባረጋገጠው መሰረት 207 አካባቢ ንጹሃን ዜጎች መገደላቸውን ከሰማ በኋላ ነው እንግዲህ ይሄን ነገር ያለው አርቲስት ታማኝ በየነ አንድ ሹፌር መብራት ሲጥስ በህግ ይቀጣል አንድ የመንግስት ሰራተኛ ከስራው ሲቀር በደሞዝ ይቀጣል ሌላም ነገር ግን በየቀኑ ዜጎች እንደ አውሬ በሚታደኑበት የቤንሻንጉል ጉሙዝ ክልል ግን ይሄ ሁሉ ሰው ያለቀ ርዕሰ መስተዳድሩ ከጠቅላይ ሚኒስተሩ ጎን ቁጭ ብሎ መግለጫ ይሰጣል የመተከል አስተዳዳሪ ደግሞ ጭራሽ ግድያውን አልሰማሁም ይለናል እንዴት በዜጎች ላይ እንዲህ ይቀለዳል ተሸፋፍነው ቢተኙ ገልጦ የሚያምላክ አለ አማራንም ሆነ ማንኛውንም ማህበረሰብ ማጥፋት አይቻልም ቢቻልም ማኖሮ ከቤንሻንጉል ባለስልጣናት ይልቅ ጣሊያን የተሻለ አቅምና መሳሪያ ነበረው ይሄ ህገ መንግስትና በዘር የተዋቀረ ልዩ ኃይል እስካለ ድረስ የመርዶው ዜና ነገም ይቀጥላል እውነታው ይሄው ነው ፍትህ ለንጹሃን መተከል አማራዎች ይችላልና በትክክል እውነት ነው ማንንም ዘር የሆነ አካል ጨፍጭፎ ማጥፋት አይችልም ሁሉም ባለስልጣኖች ሊጠየቁ ይገባል እነሱ ግን ግማሾቹ እንግዲህ በሚያሳፍር መልኩ ዓለም የሚሰማውን ዓለም የሚያቀውን ነገር እኛ እናቅም አልሰማንም እዛው እሱም ያስተዳድረው ቦታ ላይ የተጨፈጨፈ ህዝብ አልሰማሁም ማለት ምን ያህል ቀልድ እንደሆነ ምን ያህል የሚያሳዝንና የሚያናድድም ነገር እንደሆነ ነው እንግዲህ አርቲስት አማኝ በየነ የተናገረው በፌስቡክ ገጹ
እንግዲህ በጣም ነው እናመሰግነው እነሱንም። የመጨረሻው እንግዲህ ዛሬ ይጀላችሁ የመጣሁት ጋዜጠኛ አበበ ገላው የተናገረው ወይንም የጻፈው አለ፣ እሱን አነብላችኋለሁ። የቤንሻንጉል ጉሙዝ ክልል መፍረስ አለበት። ቤንሻንጉል የዘር ፖለቲካ ውድቀትና የክፋት ጥግ ምልክት ከሆኑት ክልሎች አንዱ ነው። በተለይ አማራው በዘሩ እየተመረጠ በዘሩ ይገደላል፣ ይሳደዳል፣ ይፈናቀላል። ለዚህ አሳዛኝ ቅስም የሚሰብር ሽብር ተመጣጣኝ የሆነ መፍትሄ አልተበጀለትም። አሸባሪዎች የታጠቁና የተደራጁ ሲሆኑ የግፉ ሰለባዎች እንኳን ታጥቀው ራሳቸውና ቤተሰቦቻቸውን ከጥቃት መከላከል ይቅርና በሰላም ሰርቶ የመኖር መብታቸውን ተነፍገዋል። ለዚህ ደግሞ ስረ መሰረቱ ዘርን ያማከለ በጥላቻ ላይ የተገነባ ፌዴራሊዝም ነው። የቤንሻንጉል ክልል በቅድሚያ መፍረስ ከሚገባቸው ክልሎች ዋነኛው ነው። ክልሉን ክልል አድርጎ ለማስቀጠል ምስኪኑ አማራ የደም ግብር በየዕለቱ መገበር የለበትም። መንግስት ከኃይል አማራጭ ውጪ መፍትሄ ለማፈላለግ መጣሩ መልካም ቢሆንም በክፋትና በጭካኔ ተደራጅቶ ለመግደልና ለማረድ የተነሳን አውሬ በንግግርና በሰላም ዘንባባ መግፋት ፈጽሞ እንደማይቻል የሰሞኑ አሰቃቂ የሽብር ጥቃት ጉዳዩን የበለጠ ግልጽ አድርጎታል። አሸባሪዎችን ለመደምሰስና አካባቢውን ለማረጋጋት የኃይል አማራጭ ብቸኛ መፍትሄ ነው። የክልሉ ፕሬዝዳንትም የብቃትና ቁርጠኝነት ችግር ስለሚታይበት የሞቀ ወንበሩ ላይ ቁጭ ብሎ የሀዘን መግለጫ ከማውጣት ስራ ሊሰናበት ይገባዋል። ከዚህ በኋላ ለሚደርሰው ጥፋትና ሞት ኃላፊነት ሊወስድ የሚገባው የፌዴራል መንግስት ነው። በክልሉ የአስቸኳይ ጊዜ አዋጅ ታውጆ አሸባሪዎችን ማጥፋት ጊዜ ሊሰጠው የሚገባ ጉዳይ አይደለም። ክልሉ ግን መፍረስና በድጋሚ መዋቀር ይገባዋል። የድሀ ዜጎች መቃብር የሆነ ክልል ፈጽሞ አያስፈልገንም ብሏል። እናመሰግናለን እንግዲህ ጋዜጠኛ አበበ ገላውም። እውነት ነው። በዚህ ምክንያት ነው እንግዲህ ህዝብ እርስ በርስ እንዴት ሰው አንድ ሀገር ሆኖ ኢትዮጵያዊ ሆኖ ከአንድ ቦታ ወደ አንድ ቦታ በሰላም ለመሄድ እንደዚህ ይፈራል? አሁን እኮ ህዝብ በዓለም ላይ እንደፈለገ ዓለም ወደ አንድ እየመጣች ባለችበት በአሁን ሰዓት እኛ ግን አገራችን ላይ ከአንዱ ክልል ሌላ ክልል ለመሄድ በጣም እየፈራን እየሰጋን ነው የምንገኘው። እና ይሄ ነገር ሊቆም ይገባዋል፣ መፍትሄ ሊሰጠው ይገባል። መንግስት በዚህ ዙሪያ በደንብ ሊሰራ እንደሚገባ ነው እንግዲህ አትኩሮ የሰጠው። ክልል የሚባል ነገር መፍረስ እንዳለበት ነው እንግዲህ አበበ ገላው የተናገረው። ትክክል ነው። እንግዲህ ለዛሬ ይዤላቸው የመጣሁት እነዚህን አራት በጣም በጣም አንገብጋቢ የሆኑ ነገሮችና ልቤን የነኩ መልእክቶች ስለሆነ ለእናንተም ላካፍላችሁ ብዬ ይዤላችሁ መጥቻለሁ። ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁት ላይክ፣ ሼር፣ ኮመንት አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁም ስጡኝ፣ በደስታ እቀበላለሁ። መልካም ጊዜ።